ሰላም ሰላም ውድ አድማጮቻችን እንደምን ሰነበታችሁ? እንግዲህ ዛሬ ለየት ያለ ከበፊቱ የቀጠለ ፕሮግራም ይዘናል። እንግዲህ እንደተለመደው ኒያፌት ያሬድና ዳይሻሮን አብርሃም መንግስቱ እንግዲህ አጠገብ ይገኛሉ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን። እስቲ ስለ ቶፒኩ አንዳንድ ነገር በይንደው። የዛሬው ቶፒክ በባለፈው መጀመሪያ ላወራ ነው ስለ ዲፕሬሽን እና ስለ አንዛይቲ ትንሽ መጀመሪያ ላይ ነካ ነካ ላረግ ነው። ዛሬ ሙሉ ቶፒኩን በደንብ ከቨር እናረጓለን ማለት ነው። ምንድን ነው? እንዴት ይከሰታል? መፍትሄዎቹ ምንድን ናቸው? ለምን ይከሰታሉ? እነማንን ያጠቃል? ምናምን የመሳሰሉትን አብቃቅተን ለማድቀስ እንሞክራለን ማለት ነው። ከኢንትሮዳክሽን ሚውዚክ በኋላ ተመልሰን እንመጣለን። Yeah, some days I just want to leave the negativity in my head. I just want relief from my stress. I just want relief from my stress. Some days I don't want to see or have a bunch of people to impress. I just want relief from my stress. Yeah, I just want relief from my stress. Late nights. ተመልሰናል መተናል አድማጮቻችን። ያው በባለፈው ስለ ዲፕሬሽን ትንሽ ቀልዶችንም ተለዋውጠን ምን እንደነበረ ማውርተን ነበር አይደለም እንዴ? አዎ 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 ልክ ነሽ፣ አውርተናል። እስቲ ዛሬ ደግሞ ምን ይዛችሁ መጣችሁ? እስቲ ባርኩትና ቅድሱትና ከዛ እኔ እስቲ እገባለሁ። ምን ይዛችሁ መጣችኋል? እስቲ ዛሬ ሰርፕራይዝ አለ። እሺ፣ ያው እንግዲህ ዛሬ ዘን የመጣ ነው ያው በባለፈው ያየ ነው ዲፕሬሽን ምንድን ነው፣ እንዴት ነው እንትን የሚለው ሰው ላይ ያለው አመለካከት ምናምን ነው። እስቲ ስለ ዲፕሬሽን ስለ መፍትሄው ምን እናውራ የሚለው ነው ዛሬ እንግዲህ እኔ ይዤላችሁ በግሌ የመጣሁት። አብርሃም ምን ይሰጥ ነበራ ዛሬ ይዤላችሁ የመጣሁት? እንደዚህ ችግር ውስጥ ያሉ ሰዎች ያ ማለት በዲፕሬሽን እና በአንዛይቲ ወይም በጭንቀት እና በድብርት ውስጥ ያሉ ሰዎች እንዴት ከዛ ውዝቅ ውስጥ እንደሚወጡ፣ ህይወታቸውን እንዴት እንደሚያስተካክሉ እና ይበልጥ በዚህ ኤፒሶድ ላይ የእነሱን ስሜት ለመረዳት ብዬ እስቲ ከነሱ ጎን ወይም ከነሱ አንድል ሆኜ ለመስራት እሞክራለሁ ማለት ነው። ስለዚህ ከባድ ነገር ዲፕሬሽን አንዛይቲ ምናምን ስትለው ያው እኛ አንዳንዴ እንደ ቀልድ እናዋለን እንጂ በጣም ከባድ ነገር ነው። እኔ እንደውም ብዙ ጊዜ ማስበው ስለ ዝም ብለው ቤት ከሚቀመጡ በቃ የሆነ እንትን ከሚሉ ምናምን አንቲዲፕረሳንቶችን ቢጠቀሙ ወይ ሜዲካል ትሪትመንቶችን ቢያገኙ ለመሰለ ያ ነገር ኢፌክቲቭ ነው። አንተ የሆኑ ሲኩዌንሻል ኢቨንቶችን አንድ ላይ ኮምፓይል አድርገህ አገጣጥመህ ምናምን አያይዘህ እጅን በምላጭ ተርክከህ ወይም ጉሮሮን በጥሰህ ከምትሞት እንደነዚህ አንቲዲፕረሳንቶችን ወይም እንደነዚህ ሳይኪያትሪክ የሆኑ ህክምናዎችን ብትከታተል ወይም አንዳንዴ እኮ ምን እንደሆነ ታውቃለህ፣ አብሶሉትሊ ጥሩ ላይፍ ኖሯቸው ምናምን የሆነ ሰዓት ላይ ዲፕረስድ የሚሆኑ ሰዎች አሉና እንደነዚህ አንቲዲፕረሳንቶች ምናምን ቢጠቀሙ ብዬ አስባለሁ። ልክ ነሽ፣ በዚህ ሀሳብ እኔም እስማማለሁ። እኔ ጋር ደግሞ በእኛ ሀገር ደረጃ እንደዚህ አይነት እንትኖች ይሰጣሉ። ዲፕሬሽን ምናምን የሚያስፈልጋቸው ሰዎች በአብዛኛው እንደዚህ አይነት ህክምና አለ። አሁን ለምሳሌ በጣልሰብ ጥበብ እንደዚህ አይነት ህክምና ሁላ ይሰጣል፣ በሚገርም ነገር ማለት ነው። አሁን እንትን ኳንተም ጃምፒንግ የምንለው አሁን ያው ዲፕሬሽን እንዴት ይከሰታል ብለን ከዚህ ቀደም እንትን ካነሳ ነው አንጻር የሆነ ነገር ሳይሆንልን ሲቀር አንዳንዴ የተስፋ መቁረጥም ስሜት በአብዛኛው ዲፕሬሱ ውስጥ ሊከት ይችላል እና እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ድሮ አባቶቻችን ከዚህ በፊትም አንስቼዋለሁ መሰለኝ እና ኳንተም ጃምፒንግ የሚባለው ወይም በሳይንሱ ዓለም በሳይኮሎጂ ላይ በጣም ብዙ ብር እየተከፈለ የሚሰራ እንትን ነው እና ከዚ ኋላ መፍትሄ ሲራይ የምንለው ደግሞ በእኛ ሀገር ደረጃ የሚሰራ ስነ ልቦናዊ ላይ
የሚሰራ ጥበብ አለና እሱን ጥበብ በመጠቀም በጣም የሚገራርም ነገሮች ይሰራል እና ከዛም ውስጥ እንደዚህ አይነት ፕሮሽን ውስጥ የገቡን ትኖች ሁሌ እንደዚህ ጻሎት ወይም ጣጣባለበት ቦታ በመደጋገም እንደዚህ አይነት ነገሮችን እንተን ማጥፋት ይችላል እንደነበር እዚያ ጋር ታም ለተቆም ወጣል። አዎ እኔ ኖሚን ሐሳብ ከዚህ በፊት ካስታወስ ካንሰተዋል ስለ ኳንተም ጃምፒንግ እንዴት የሰው ልጆችን አይምሮ እንደሚያስተካክሉና ከጥርሰን በመጠቀም ከድሮ ጊዜ ኢትዮጵያ ውስጥ የነበረ ጥበብ እንደነበር ነገር ግን እኔ ብዙም እንደዚህ እንትኖች በበኩሌ ባይኔ አይቼው ስለማላውቅ ወይስ ብዙም ሳይንቲፊክ ሰው ስለሆንኩ ይሁን እንደዚህ ነገር ለውጥ ያመጣል ብዬ አላስብም። ነገር ግን እንደነገርከን ከሆነ እንደሰማሁትም ከሆነ ለውጥ ያለው ይመስለኛል። በፊትም ስሰማ የሆነ ኢትዮጵያ ውስጥ የሚጠቀሙት የሆነ እንደ ኪዩብ ሳጥን ነበርና የሆኑ ያበዱ ሰዎች ወይም የሆኑ ማውራት ምናምን የማይችሉ እንደዚህ ችግር ያለባቸው ሰዎች እሱን ሳጥን ጭንቅላታቸውን ነው ወደ ውስጥ ከተው ወይ የሆነ የሰጧቸውና ሲያንቀጫግጩት ድምጽ ያወጣና የተለያየ ከለር ምናምን አለው ዳም እሱን አይተው ይፈወሳሉ ምናምን። ስለዚህ ምንድነው ከዚህ ጋር ይገናኛሉ ልታስባለህ? ልክ ነህ። አሁን ለምሳሌ በፈረንጆቹ አጠራር በአብዛኛው ከለር ሳይኮሎጂ የሚባለውን ነገር ይጠቀሙታል። አሁን ለምሳሌ በሽተኛ አይምሮ በሽተኛ የሆኑ ሰዎች ላይ በጣም ይሰራል። አሁን አርት ምናምን እንዲሰሩ ምናምን ይገፋፋሉ እንደው ካወቃችሁ አለፍ ብላችሁ ካያችሁ ማለት ነው። እና እንደዚህ ነገር በሚሰሩበት ጊዜ ያ ከጭንቀት የመውጣት ነገር ያረጋል። ብቻ ይሄ ከለር ሳይኮሎጂ አሁን ለምሳሌ አንድ ብድ መጀመሪያ ላይ ሊሰድልክ የሚችለው የሆነ ቀይ ምናምን አይነት በቃ እንደዚህ ተስፋ የመቁረጥ አይነት ስሜት ማለት ዲፕረስ ውስጥ የገባ ሰው እብድ ሳንገባ ዲፕረስ ውስጥ የገባ ሰው እንደዚህ አይነት ነገር ነው ሊሰድል የሚችለው ማለት በቃ የተስፋ መቁረጥ አይነት ነገር ነው ሊሰድል የሚችለው። ስለዚህ ያ ነገር ሁሌ በሚለማመድበት ጊዜ ለውጡን ሁላ እያየሁት ይሄዳል። የሆነ ጊዜ ደግሞ ተስፋ ምናምን ነገር ቢጫ ቀለሞች ምናምን ሲሰልታዩ አለና በጣም ኤክሳይትድ ሆነ ልታዩት ይችላልና በአብዛኛው አሁን ድረስም እኛ ሀገር እንደውም አንድ ቦታ ነው ካልተሳሳት እንደዚህ አይነት ነገሮች እየተሰጠው ያለው ከለር ሳይኮሎጂ ወይም በአርቱ ደረጃ ያለ እንትን እየተሰጠ ነው ያለው። እና ከለር ሳይኮሎጂ ላይ በጣም ብዙ እንትኖች አሉት። አንድ እንትን በምናየው ጊዜ የሚፈጥርብን እንትን አለ እና ስለዚህ ያንን ደግሞ ምን ይጠቀማሉ ጥለት ላይ ይሄ የአበሻ ቀሚሶቻችን ላይ ምናምን ደግሞ እንደዚህ አይነት ነገሮች እንደሚጠቀሙም አንዳንድ እንትኖች ሲናገሩ ሰምቻለሁ። አዎ ያነሳው ስለ ከለር ሳይኮሎጂ ምናምን በጣም ይገርማል። ምክንያቱም ከከለር ትርጉም ጋር ነው የሚሄደው። እንደነገራችሁ የመጀመሪያዎቹ ቀይን ይጠቀማሉ ወይ ጥቁርን እና ቀይ የሚያሳየው ደምን ወይም ጭካኔ በተለያየ ግን በከለር ካየነው እንደ ፓሽን ፍቅርን ንዴትን ያሳያል። እና የከለሮችን ትርጉም ተጠቅመን እንዳለውም በቀጣይ ጊዜ በሄዱ ቁጥር ያ ትሪትመንት እየሰራ በመጣ ቁጥር ቢጫ ከለርን ይጠቀማሉ። እና ቢጫ ከለር ደግሞ እንደምታውቁት የተስፋ ምልክት እንደሆነ የደስታ ምልክት እንደሆነ እናውቃለን። ለዛ ነው ሰንፍላወሮችን ምናምን ስናይ እንደዚህ ብዙ ነገሮች ላይ የምንጠቀመው ለደስታ እነሱን ቀለሞች ሆኑ። እና ይሄኛው የሰዎቹን ትሪትመንት እንዴት እንደሚሰራ እና በጊዜ በሄደ ቁጥር እንዴት እንደሚቀይራቸው ያሳያል። እንዲሁም እኔ ባለፈውም በሰራነው ፖድካስት ላይ ከሰማችሁ ዲፕሬሽን ቀላል ነገር እንዳልሆነ ሰዎችን እኔ ብዙም እንደዚህ ነገር ስለማያጠቃኝ እንዳልኳችሁ እንትን አልን ነበር። ነገር ግን አሁን ባሰብኩበት ጊዜ በሄደ ቁጥር ታስብበት ሰዎች እንደዚህ ነገር ውስጥ እንዳልኳችሁ በዲጂታል ቴክኖሎጂ ምክንያት ብቻ ሳይሆን በትራማ ወይም በቃ ችግር በሚያጋጥማቸው ሁኔታ ሊገቡ ይችላሉ። ይህም የምንለው ለምሳሌ አንድ ሰው ቤተሰቡ በሚያርፍበት ጊዜ ወይም የሚወደውን ነገር ሲያጣ፣ ይህም ማለት ከአንድ ቦታ ወደ ሌላ ቦታ አሁን ቤት ቢቀይሩ ራሱ ቀላል ነገር አይደለም፣ እሱ መረዳት ይችላሉ። እና ይህም ባሰብኩበት ቁጥር እንዴት የሰው ልጅን እንዴት ሊቀይረው እንደሚችል እና እንዴት ከፖቴንሻሉ ወይም ማድረግ ከሚችለው ነገር እንደሚይዘው ተረዳው። እና ባሰብኩበት ቁጥር በጨመረ ቁጥር ትሪትመንቶቹን ማሰብ ጀመርኩ። እና ፓርት ዋን ላይ በደንብ አላወራንላችሁም እንዴት ከዚህ ነገር እንደምትፈወሱ ምናምን። ነገር ግን አሁን እንዳየሁት በራሴም ላይ ያየሁት ነገር
አብዛኛው ለኔ ብዬ ማስተው ዲፕሬሽን የሚያመጣብኝ ስልኬን ይዤ ወይ ቁጭ ካልኩ አንድ ቦታ ወይ የሆነ ፕሮዳክቲቭ የሆነ ነገር ካልሰራው በጣም የሀዘን ስሜት ይሰማኝ፣ የሆነ ውስጤ ባዶነት ይሰማኛል። እና ይህም ለሁሉም ነው ብዬ አስባለሁ። ምክንያቱም እናንተ ያላችሁበት ሲትዌሽን አልረዳም፣ እናት አባታችሁ አርፎባችሁ ሊሆን ይችላል፣ ወይም እንዳልኳችሁ ትምህርት ራሱ አልመጣ ብሏችሁ ውጤት በጣም ተናዳችሁ። የህይወት ትርጉም ምንድን ነው? ለምንድነው ጠዋት ተነስቼ እንደ ሰዎች ትምህርት ቤት ሄጄ ደክሜ መጥቼ በልቼ ተኝቼ ይህን ህይወት የምደጋግመው ብላችሁ ማሰብ ጀምራችሁ ይሆናል። ነገር ግን እንዳላችሁ ያፌትም ትሪትመንቶቹ አሉት። እሱ ያላቸዋል ለምሳሌ ኳንተም ጃምፒንግ እና ከለር ሳይኮሎጂ የምንለው ክሊኒክሊ የሚሰጡ ወይም በሆስፒታሎች የሚሰጡ ሲሆኑ፣ ነገር ግን በራሳችሁ ቤታችሁ ሆናችሁ ይህም ባህሪያችሁ ወይም ከዚህ ነገር ውስጥ ለመውጣት ከፈለጋችሁ ማድረግ ያለባችሁ ነገር እኔ በራሴ ብዬ ማስበው አንደኛ ይሄ ፕሮክራስቲኔሽን የሚባለው ነገር ወይም ስንፍናን ከህይወታችሁ ብታስወግዱ እርግጠኛ ነኝ ትልቅ ለውጥ ያመጣላቸዋል። ይህም የምላችሁ ለምሳሌ ጠዋት አንድ ሰው 10 ሰዓት የሚነሳ ሰው እና ሁል ጊዜ 3 ሰዓት ምናምን የሚነሳ ሰው ምንም ፐርሰናሊቲያቸው እና የስራ ይታቸው አይገናኝም። ምክንያቱም ያ ሰውዬ ቀኑ ላይ ቀድሞ ይነሳል እና ስራዎችን ይሰራል። ያ ማለት አንደኛ ፕሮዳክቲቭ ትሆናላችሁ፣ ሁለተኛ ደግሞ ከእንደዚህ አይነት ሀሳቦች የዲፕሬሽን ሀሳቦች የአንዛይቲ እና ደግሞ የሱሳይድ ወይም ራስን ለማጥፋት የማሰብ ሀሳቦች ትርቃላችሁ። ምክንያቱም አይምሯችሁ ሌላ ስራ ይዛል ማለት ነው። እና የፕሮክራስቲኔሽን ካነሳችሁ ትልቅ ለውጥ ያመጣላችኋል። ስልካችሁ ላይ ያለውን እንዳለ ሶሻል ሚዲያዎችን ብታጠፉ እኔ እንደዚህ ነገር ውስጥ ከሆናችሁ በጣም በጣም ልዩነት የሚያመጣ ይመስለኛል። ራሴም ላይ ነው ያየሁት ይህን ነገር። አንዳንዴ ራሴን ሳየው እና እንደዚህ ነገር ላይ ሲወድቅ ምን ያህል ጊዜ እንደማወክን በሳቅ ሁሉንም አጠፋና ሊሆነ ታይም ለሰላሳ ቀን ወይ ምናምን ረፍት አድርጌ ጓደኞቼ እንትን ሲሉኝ እመለሳለሁ። ይህና ይሄ የሚያደርገው ራሳችሁ ላይ ፎከስ እንድታደርጉ ህይወታችሁ ላለውን ችግሮች እንድትፈቱ ያደርጋቸዋል። ቀጣይ ነገር ደግሞ ከቤታችሁ መውጣት እና ፀሐይ ማግኘት በጣም በጣም ይሄ ለውጥ ያመጣል። ይሄ አብዛኛው ሳይኮሎጂካሊ እና ባዮሎጂካሊ ወይም ፊዚዮሎጂካሊ ሲሆን እሱም የሚጠቅማችሁ ፀሐይ በምታገኙበት ጊዜ ሰውነታችሁ ውስጥ ማለት ነው በጂናችሁ ወደ 500 የሆኑ ፋንክሽኖች መስመራችሁን ይዛሉ። ያ ማለት ፀሐይ ሳታገኙ ከሆነ ትስተጓገላላችሁ፣ ግን ፀሐይን ስታገኙ ለውጥ ያመጣል። ምሳሌ ምንድን ነው ብላችሁ ብታስቡ አንደኛ የምን ይባላል የእንቅልፍ ሳይክላችሁ ማለት ነው በጣም በጣም ሰርኬዲየን ሪትም የምንለው በጣም ይስተካከልላችኋል። ያ ማለት ጥሩ እንቅልፍ እንድታገኙ በጊዜ እንድተኙና ስትነሱም ደግሞ በቃ ሰውነታችሁ እንደ ምንድነው ቻርጅ አድርጎ እንደተነሳ ይሰማችኋል። ሳይኮሎጂያችሁ በጣም ደስ ይላችኋል። ለዛ ነው ደመናማ ቀንና ፀሐያማ ቀን በጣም የሚለያየው። ለቆዳችሁ ጥሩ ነው፣ ለቫይታሚን ዲ ጥሩ ነው። ይሄ ነገር ደግሞ የሚያደርግላችሁ ከፀሐይ ብቻ ሳይሆን ወክ ብትወስዱ ራሱ ወክ ብትሄዱ ብቻችሁን ሆናችሁ ብትወጡ በጣም በጣም ለውጥ ያመጣላችኋል ብዬ አስባለሁ። እንደምነግራችሁ ከሆነ ወክ ምናምን በምናደርግበት ጊዜ ደግሞ ሀሳባችን በቃ እርግጥ ነው የምንለው፣ ከሰዎች እንሄዳለን፣ ከአካባቢያችን እንለያለን፣ ድምፁ ደስ ይላል፣ ጸጥታው። ይሄኛው የሚያደርግላችሁ አይምሯችሁ እረፍት እንዲያገኝ ነው የሚያደርገው። ድምፁን አስቡት፣ ቤታችሁ ውስጥ ሆኖ የሆነ የተጨናነቀ አካባቢ አይምሯችሁ ፕሮሰስ ማድረግ ያለበትን ሁኔታዎች በአይናቸው የሚገባው ወከብ አለ፣ በጆሯችሁ የሚገባው አለ እና እነዚህ ነገሮች ጥሩ አሉ። ሽታው ራሱ ውጭ ወታችሁ ከእጽዋቶች ጋር አካባቢ ምናምን ስትሆኑ ያለው ሽታ እና ቤት ስትቀመጡ ያለው ሽታ ምንም አይገናኝም። እና እነዚህ ነገሮችን በማድረግ ዳያሪ፣ ሴቶች ከሆናችሁ ዳያሪ ነው፣ ያው ወንዶችም ከሆናችሁ ጆርናል በመጻፍ በጣም ይለውጣችኋል ብዬ አስባለሁ። ምክንያቱም የሚሰማችሁን የጭንቀት ስሜቶች ምናምን ፊዚካሊ ከማውጣት ይልቅ በሌላ ነገር ኢንተርፕሬት አድርጉታላችሁ። ማለት ዛሬ በጣም ተናደን ከሆነ እዛ ላይ ጽፈን ስሜታችን እዛ ውስጥ ማስቀመጥ እንጂ ሰው ላይ ወይም ራሳችን ላይ ያን ነገር አንወጣም። ቀጣይ ነገር ደግሞ ፓሽናችሁ ማድረግ ወይ ሆቢ መፍጠር። ይሄኛውም ደግሞ የሚያሳያችሁ ባስኬት የምትወዱ ከሆነ ባስኬትቦል መጫወት ትችላላችሁ። ስዕል የምትወዱ ከሆነ ስዕል፣ ግጥም የምትወዱ ከሆነ ግጥም፣ ሌላ ደግሞ ስፖርት የምትወዱ ከሆነ በጣም ደስ ይላችኋል። ምክንያቱም ቴራፒውቲክ ነው በጣም ከዚህ ስሜቶቻችሁ ምናምን። ስፖርትን ሰርታችሁ የምታውቁ ሰዎች ትረዱኛላችሁ ብዬ አስባለሁ። እኔ አንዴ 2 ወር ሰርቼ በማቆምበት ጊዜ የሚሰማኝ ስሜት ምንም አይገናኝም እና ይህን በማይበት ጊዜ
በቃ ችግራችን እንደሚፈታልን ከንዴት እንደሚያስወጣን ኢነርጂያችን በሱ እናስወጣለን ብዬ አስባለሁ። ስለሆነ እነዚህን አሁን የነገርኳችሁን ነጥቦች ካረጋችሁ 100% እርግጠኛ ነኝ አብዛኛው ችግሮቻችሁ ይፈታሉ ብዬ አስባለሁ። ምን ታስባለህ ያፌት እዚህ ላይ? እዚህ ጋር አቋርጣችሁ ምን ማለት እንደፈለኩኝ ታውቃለህ? ቅድም ያልከው ያነሳቸው ቶፒኮች አሪፍ አሪፍ ቶፒኮች ናቸው። ሁለታችሁ ያቀረባችኋቸው መፍትሄዎች እና ምን መሰለው፣ ለምሳሌ ቅድም አንቲ ዲፕረሳንት ያልኩ አሁን አንዳንዴ አይተኮነ በዲፕሬሽን የሚጠቁ ሰዎች አሁን አንዳንዴ በቃ ዌል በቃ ላይፋቸውን በስትክር ሁሉ የሚያረጉ ሰዎች ይኖራሉ። የሚፈልጉት ስራ አላቸው፣ የሚፈልጉት ሪሌሽንሽፕ ስታተስ አላቸው፣ የሚፈልጉት አማውንት ኦፍ ማኒ ባንካቸው ስታላቸው፣ የሚፈልጉትን አይነት ላይፍ ዌል ኦርጋናይዝ ናቸው፣ ዌል ፕሮግራም ደራቸው። እንደዚህም ሆነው ግን ዲፕሬስድ ይሆናሉ። ባ አሁን አንቺ እንዳልሽ ሆቢ መሆን ኖሯቸው ዲፕሬስድ ሊሆኑ ይችላሉ። እና ለሱ እኔ ማስበው ሶሉሽን እንደሆነ ታውቃለህ፣ አንቲዲፕረሰንት። በቃ እነሱ ኢነ መንዝ ውጤቱን ስለምታየው አንቲዲፕረሰንት ያስፈልጋል ብዬ ነው ማስበው። ያፈው ይቅርታ አቋረጥኩ፣ ቀጥል። አዎ ልክ ነሽ፣ የሚገርም ሀሳብ ነው ስታነሱ የነበሩት። ያው በእንደዚህ አይነት ነገሮች መጀመሪያ የሚመስለኝ ዲፕረስ ውስጥ ላለመግባ እንዲህ ንቃተ ህሊናችንን ብጨምር ማለትም አሁን አንድ ሰው ማለት ነው ደረጃ እየወጣ ከሆነ ስለ ደረጃው መውጣት ቢያስብ ማለትም ብዙ ጊዜ ደረጃ በምንወጣበት ጊዜ ይሄ ወደ ሌላ ሀሳብ እንሄዳለን። አሁን የሆነ እንትን በጣም የሚገርመኝ ነገር አለ እና አንዴ በጫካ ውስጥ ከዚህ ቀደም ነግሬያቸዋለሁ መሰለኝ፣ በጫካ ውስጥ ሰው እየሄደ እንዳለ እና እንትን ይሄ እንትናችን አጉሊ መነጽራት ይዘናል፣ እሳት የለንም በጫካ ውስጥ ነው ያለው እና በረደን እና ደግሞ ጓደኛችን የሰጠው ደብዳቤ አለ አንድ ሰው እና ያንን እንትን ለማድረግ እሳት እንዴት አድርጎ ይፍጠር የሚል እንትን ጥያቄ እንደሆነ ካስታወሳችሁ። አዎ እና ያው መልስን ታውቁታላችሁ። ምን እስቲ አብርሽ መልስልናል። አዎ ይሄኛው ከዚህም በፊት ብዙ ሳይንቲፊክ ነገሮች ላይ ካያችሁ ምን ያደርጋሉ፣ ወረቀትን ወይም ዳንጌ የደረቀ ሳርን ይወስዱና አጉሊ መነጽሩን በመጠቀም ፎከስ ፖይንት ይፈጥራሉ። ያ ማለት የፀሐይ ብርሃንን በአንድ ቦታ አጥቦ እንዲሆን ያደርጉትና እሳት መፍጠር ይችላሉ ማለት ነው። በጣም በጣም ነው የማመሰግነው። እና እንደዚህ አይነት እንትን አሁን ለምሳሌ ይህንን ከዚህ ጋር ምን አገናኘው ብትሉ አሁን እንትኑ የፀሐይ ብርሃኑ ሀሳብ ማለት ነው። ስለዚህ አጉሊ መነጽሩ ደግሞ ሀሳብን ስንሰበስብ ማለት ነው። ስለዚህ ሀሳብን በምንሰበስብበት ጊዜ ምንፈጥረውን ነገር እዩት እንግዲህ በጣም የሆነ በቃ ሚስትሪካል የሆነ እሳት እንፈጥራለን እና በጣም ብዙ የፈጠሮችን ስራ እንሰራለን የሚለው ነው። እና በቀን ውስጥ ማለት ነው 60,000 ጊዜ ሀሳቦች ይመላለሱብናል። ያም ደግሞ 90% ባልሳሳት 90% የሚሆነው ከዚህ ቀደም ያሰብናቸው ሀሳቦች ናቸው። እንግዲህ አስቡ። ስለዚህ አዲስ ሀሳብ እንኳን ትንሽ አናመጣምና ከበፊት ያለውን ወይም በቀልም ሊሆን ይችላል የሆነ ሰው የተናገረን ነገር ሊሆን ይችላል በእንትን ውስጥ ደረጃ ስናሰብ ሁሌ በዚህ ዛሬም ያንን ሀሳብ እያሰብኩ ጊዜን እየገደልክ ነው፣ ነገም ያንን ሀሳብ እያሰብኩ ጊዜን እየገደልክ ነው። አሁን ለምሳሌ ያክል ዛሬ 5 ደቂቃ በዛ ወሬ ላይ የምጨነቅ ከሆነ ነገ 5 ደቂቃ እንደማጠፋ ምን ያክል ዋስትና አለ? አሁን ለምሳሌ ዛሬ የምሰራው በ5 ደቂቃ ዛሬ የምሰራው ካልጨረስኩ ዛሬ ካጠፋት 5 ደቂቃ ለነገ ደግሞ 5 ደቂቃ የሚሆነኝን ይሄ ዛሬ መስራት የነበረብኝን ነገ ስሰራ ያንን ጊዜ አቃጠልኩት ማለት ነው። በዚህም ደረጃ እና ብዙ ጊዜ እኔም የምጠቀመው እውነት ለመናገር እንደዚህም ነገሮች ስገባ ግጥሞችን መጽሐፍ እንደዚህ ልቦለድ መጽሐፍ ወይ ደግሞ ማንበብ ወይም ደግሞ እንደ አንዳንዴ ደግሞ መሳል በቃ ወደ ሌላ ዓለም ውስጥ ስለሚከተኝ ወደዚህ አይነት አንድ ነገር ላይ ትኩረት ያ አሪፍ የሆነ ነገር መፍጠር ስለምችል ሌላ ሀሳቢ እንዳይበታተን ሀሳቢን ስለምሰበስብ በዛ ነገር ላይ እኔ እጠቀምበታለሁ ብዬ ነው ማስበው። ያው እኔ በአብራም ባለው ነገር ነው የምስማማው። አንዳንዴም ደግሞ እንደዚህ አይነት ነገር ሆኖ ትልቅ ጫና ይፈጠርባቸውና እንደዚህ ሆቢ ኖሯቸውም ዲፕረስድ የሚሆኑ እኮ አሉ። አሁን
ብዙ እንትኖች አኛም እንሆናለን ግን እንደዚህ ነገሮች መፍቴ ይሆናሉ አንዳንድ እንደዚህ ነገሮች እንዳንገባ ይያስባል ወይ ነገር አሁን መመለስ የምፈልግ ሆነ ምን መሰለ መጀመሪያ ላይ መጠየቅ ያለበት ጥያቄዎች አሉ። ለምሳሌ የምፈልገው አይነት ሪሌሽንሺፕ ውስጥ ነው ያለው ወይ? ሪሌሽንሺፕ የምፈልገው ሆነ ሁለተኛ የምፈልገው አይነት ኤጁኬሽን እያገኘ ነው ወይ? የምፈልገው አይነት ካሪየር ውስጥ ነው ያለው? የምፈልገው ስራ እየሰራ ነው ወይ? የሚከፈል የምፈልገው አይነት ላይፍ ስታንዳርድ እየኖርኩ ነው ወይ? አሁን ያለው አሁን ምን ኖርበት ላይፍ ስታንዳርድ ያም ደውን ታቃለ ይህንን በተለያዩ አናሊስቲክ ዌይዎች ማየት አለ ብለን ዲፕሬሽን ኮዝ የሚያደርጉ ትናንሽ ሲኩዌንሻል እንትኖች ናቸው ምን ልበል ትናንሽ ሀሳቦች ናቸው እና አንድ ላይ ተገጣጥመው ነው አንድ ሰውን ራሱን ከድልድይ ላይ እንዲፈጠፍጥ ወይም ጉሮሮ እንዲበጥስ የሚያደርገው ማለት ነው። ስለዚህ መጀመሪያ እነዚህ መጠየቅ አለብን። አሁን አንድ ሰው ዲፕሬስድ ነኝ ሲለ አንቲዲፕሬሳንት ያልኩ ለምንድን ነው? ውጤቱን በአንድ ወር ልታዩ ትችላል። አንቲዲፕሬሳንቶች ስለሆነ አሁን ለምሳሌ ራስን ቢያምን ምንድን ነው የምታደርገው? ፓራስታሞል ትውጣል። የስኳር በሽተኛ ከሆንክ ደግሞ ምንድን ኢንሱሊን ትሞክራል። ለምን በአንድ ወር ውስጥ አስተማማኝ ነው እንደዚህ እንትኖች ስለሆኑ ምን ልበል ባዮሎጂካል ኢንቲቲዎች ነን እና ውጤቱን ታይበታል በአንድ ወር ውስጥ። ለምን ከባዮሎጂ ጋር ተጠንቶ ምን ተብሎ ስለተሰራ ማለት ነው። ያ ሳይኮሎጂካልን ፊዚዮሎጂካልን በፈለግ ኮምፒቴድ አስተካክሎ ነው የሰሩት ላንድ። ስለዚህ በአንድ ወር ውስጥ ውጤቱን ታይበታል። አሁን መሳል ምናምን ላልከው አይሰራም እያልኳችሁ እኮ አይደለም። እናንተ ያቀረባችሁት ውጤት ይሰራል፣ ግን እኔ አሁን ማለት የፈለኩት ምን እንደሆነ ታውቃለህ? አንድ ሰውን ዲፕረስድ ነኝ ሲል ሳል ወይም ሆቢ ኑር ምናምን ከማለት በፊት መጀመሪያ ምን ጠይቃቸው እነዚህ ጥያቄዎች አሉ። አሁን ባለበት ሲቹዌሽን ሳትስፋይድ ነው ወይ? የሚፈልገውን ድሪም ፐርሲው እያደረገ ነው ወይ? እነሱን ብንጠይቅ አሪፍ ይመስለኛል። እንደኔ እዚህ ጋር እሱን ቢመለስ እዚህ ውስጥ ብናስገባው ችግሩ ምን እንደሆን ታውቃለህ? አንደኛ እሱን ያለመመለስ ሁኔታ ነው። ቅድም እንዳልኩ እነዚህ ሚጢጤ ሲኮሻል ነገሮች ናቸው ተገጣጥሞ እዛ ይዘው የሚሄዱት። ለምን እንደሆን ታውቃለህ? አሁን አንቺ ቅድም እንዳልኩ የተሰባሰቡ የተጠራቀሙ ሀሳቦች ናቸው እሳቱን የሚጭሩት። ስለዚህ ምን መሰለህ፣ ከስር ነው መጀመሪያለሁ፣ ከሎ ቤዝስ ላይ ነው መጀመሪያለሁ። ምን አይነት ፋሚሊ ነበር? የሚፈልገውን ኤጁኬሽን አግኝተዋል? የሚፈልገውን ስራ እየሰራ ነው? ቅድም እንዳልኩ እኮ ሁሉ ነገር ተሟልቶለት ሁሉ እኮ ዲፕሬስድ የሚሆኑ ስንት ሰዎች አሉ? እውነትሽ ነው። አዎ፣ አይ አንቺ የምትይው እኮ ሀሳብ ገብቶኛል፣ ግን አንቺ ደግሞ ያው በሳይኮሎጂ ደረጃ ነው እያየሽ ያለው አይደለ? ባለሳሳት አሁን ከመጪው ጀምሮ ታወራው እና ሀሳቡን እንዲዘረግፈው ለምሳሌ ሲያለቅስብ ምናምን ራሱ ያው ታውቃላችሁ፣ ማልቀስ እንትን ከሆነ እዛ ስትሄዱ እንትን ማለት ዶክተሮች ጋር ሳይኮሎጂ ዶክተሮች ጋር ስትሄዱ ስታለቅሱ ምናምን እንዲህ አይዞክ ምናምን አይሉ እዛ አልቅሽ ስትረጋጋ እንትን በል ምናምን ነው የሚሉት። ለምን በእንባ አንዳንዴ በእንባ የሚወጡ እንትኖች አሉ፣ ለሰው ስትነገራቸው ይቀላል ይላሉ። አንዳንዴሞ እንትኑ ለሰው እንኳን ካጠገብ ከሌለ መናገር እንኳን ማችል ከሆነ ያው እኔ የምጠቀመው መጽሐፍ ነው። ሌላ ደግሞ ይሄ እንትኑላ ጭረት ጉርጓዱላ ጭረት ጩህ ምናምን እንደዚህ አይነት ምክሮችም ይሰጣሉና ይመስለኛል አንቺ ከመጀመሪያው ከመሰረቱ ጀምሮ ለማየት ከፈልገሽ ነው። ከመሰረቱ ብቻ ሳይሆን ለምሳሌ ቅድም አሁን ምን እንደሆነ ታውቃለህ? እነዚህ አሁን እኛ ኖርማሊ ኢግኖር የምናደርጋቸው ነገሮች ናቸው እዚህ ስቴት ላይ እዚህ ማይንድ ስቴት ላይ እንድገባ የሚያደርጉ። አሁን የመጠጣት የማጨስ ችግር አለብህ ወይ? የእንቅልፍ ችግር አለብህ ወይ? እንቅልፍን በስትክክል አትተኛም ትተኛለህ? አበላም ትበላለህ ወይ? እነዚህ እንኳን እነዚህ እንትን ትንሽ ነገር የምትላቸው ከምንም የማቆጠራቸው ነገሮች ናቸው አንተን እዛ ዲፕረስድ ስቴቶች ላይ የሚያደርገው በሁለት ቀን ውስጥ በሶስት ቀን ውስጥ ራስ እንድታጠፋ የሚያደርጉ። መጀመሪያ አንድ ሰው ዲፕሬሽን ውስጥ ነኝ ካለ ምን ዲፕሬሽን ውስጥ እንደከተተው ለማወቅና እዚህ ጭንቀት ውስጥ እዚህ ማጥ ውስጥ ምን እንደከተተው ለማወቅ መጀመሪያ ሰውየው ያለበትን ችግሮች ማወቅ አለብን። የት ነው የምትማረው? ምንድን ነው ደስ የሚለው? ምን ትፈልጋለህ? ትጠጣሉ? ታጨሳሉ? እነዚህ ነው አሁን እኔ ማለት የፈለግኩት። አሁን እንደሱ ሳይለኝ ግን ምኑንም ሳላቀው ስዕል ሳል ወይም እንትን ልለው አልችልም። አንቲዲፕረሰንት ውሰድ ነው እንደ ማንኛውም ግን አንቲዲፕረሰንት የምንላቸው ሜዲኬሽን ማለት ነው። ችግሩን አሁን እና ምንድን ነው ለሚለው ሰው አንቲዲፕረሰንት የምንለው መድኃኒቶች ሲሆኑ እሱም የሚሰጠው ለዚህ ጭንቀት ላለባቸው ሰዎች ሰውነታቸው ውስጥ ያለው ኬሚካል እና ሆርሞናል ሌቭልን ባላንስ የሚያደርግ ነው። ያ ማለት ሆሚዮስቴሲስ ነው የሚፈጥረው እንጂ ምንም ማጂክ አይሰራም።
ቀጣይ ነገር ደግሞ የሚያረጋው ይሄ መዳኒት የሚገርማችሁ ነገር እኮ ማጂክ መስራቱ አለ መስራቱ እኮ አይደለም ወያ ያስተርሰው ታቃለ ስጨርሰው ይገባል ምን ለማለት እንደፈለኩ እና ይሄኛው መዳኒት የሚያረጋው ኢፌክቱን ካየን ማለት ነው ምንድነው ያረጋላል አንደኛ አፒታይት እንዲጨምር ነው የሚያረጋው ቀጣይ ነገር ደግሞ እንቅልፍ እንዲጨምር ያደርግላል ሌላ ነገር ደግሞ አቴንሽን ስፓን የሚባለው ነገር አንድ ነገር ላይ ፎከስ የምታደርግበት ነገር ይጨምራል ስለሆነ እንያቸው ሲያወል ለምሳሌ ምንድነው ዲፕረስድ የሚያደርገን ነገር ይሄ ኬሚካሊ ካየነው ኒውሮትራንስሚተርስ የሚባሉ ነገሮች ጭንቅላታችን ውስጥ ያሉት ነው ለምሳሌ ኦክሲካትን ዶፓሚን ሴሮቶኒን የሚባሉ ወይም ሃፒ ሆርሞንስ የምንላቸው ነገሮች ሲያጡ ነው እነዚህ ካይምሮአችን ውስጥ ይጠፉና እነዚህ ጠፉን ነበልና ይሄኛው መዳንት በምንወስድበት ጊዜ ለምሳሌ እንቅልፍ ለመተኛት ምንድነው የምንወስደው እንቅልፍ እንድንተኛ የሚያደርገን ሆርሞን ምንድነው ሜላቶኒን አይደል ሜላቶኒን ሰውነታችን ሲያጣ ወይም ጭንቀቱ ኢንሳምኒያ ሲያመጣብን እንቅልፍ እንዳንተኛ ሲያደርገን ምን ያደርጋል ይሄኛው አርቲፊሻል ወይም ሲንተቲክ ሜላቶኒን ይሰጠና እንድንተኛ ያደርጋል በዛ ሳይት እንዳልከው ሊረዳ ይችላል ሜቢ ግን ነገር ግን ካየው ምን ያደርጋል አዲክትድ ያደርጋል ይሄ ነገሮች ምክንያቱም እንደዚህ ነገር ስትወስድ ሰውነት ምን ያደርጋል ይሄ ነገር ሌቭል አለው ማምረት አልፈልግም እንደሚለው ማለት ሆሞስቴሲስ እንደሚ ፈጠር ስለሆነ አሁን ካየክ እንደ ሰርጀሪ ያለፉ ሰዎች ወይም የሆነ ሆስፒታል ውስጥ ገብተው ከፍተኛ የሆነ ቀዶ ጥገና ያደረጉ ሰዎች ምን ይሰጣቸዋል ፔን ሜዲኬሽን የሚባሉት ነገሮች እነዚህ በሚሰጣቸው ቀደም እንዳላችሁ እንደ ፓራስታሞል ምናምን የሚባሉትን መድኃኒቶች ይሰጣቸዋል እነዚህ ጠንካራ ያሉናቸው ነገር ግን እና እነዚህ መድኃኒቶች በሚሰጣቸው ጊዜ ምን ያደርጋል ሰውነታቸው ያኛው ዲፔንደንት ይሆናል ምክንያቱም ምንድነው የሚያደርገው ነርቫቹ ወደ ብሬናቹ የሚለከውን ኢምፐልስ ነው የሚያቋርጥባቸው እነዚህ መድኃኒቶች ያ ማለት እጅን ሲያምክ እጅን አመመ የሚለው ነርቭ ወደ ብሬን ወደ ኮርቲክሳችን የሚልከውን ያቋርጠውና እንዳላመመ ይስተማል ማለት ነው ስለሆነ እነዚህ ነገሮችን ሰውነት ምን ያደርጋል ይላመዳል እንደምታቆታ ቢትን ለመፍጠር 21 ቀን ነው የሚፈጀው ያው ስለሆነ ይሄ ነገር ብለድ ስትሪም ውስጥ ከገባ ያበላሽባል ነገር ግን እንዳልከው እኔ አልቃረንም ነገር ግን ቀጥተኛ መፍትሄ የሚሆነው ጥሩ ሀቢቶችን ቢልድ ማድረግ ነው ምክንያቱም በፒል አትኖርም አንቲዲፕረሰንት ፒሎችን እየወሰድክ ራሱ እንትን ብትል ለምንድን ታቃለ ማቋርጥ እኔ አንቲዲፕረሰንቶችን ይጠቀሙ ያልኩ ምን አይነት ዲፕረስ ሊሆኑ ሰዎች ናቸው ብለህ ካልከኝ ቅድም እንደነገርኩ ላይፋቸውን በኦርደር የሚመሩ የሚፈልጉትን ነገር እንዳለ ሀቢታቸውን የሚፈልጉትን ሰክሰስፉል የምትላቸው ሰዎች ሆኖ ዲፕረስ ሊሆኑ ሰዎች አሉ እነሱ ናቸው አንቲዲፕረሰንት መጠቀም ያለባቸው ከዛ በዘተረፈ ያለውን ደግሞ ቅድም ያልኩ እንደነዚህ አይነት ጥያቄዎችን በመጠየቅ ሶሉሽኑ ላይ መድረስ ትችላለህ ከዛ ውጭ አሁን አንቺ እንዳልሽው በፋሚሊ ሎስ ሊሆን ይችላል በቻይልድ ፕሮብለሞች ሊሆን ይችላል ዲፕረስ ሊሆኑ ሰዎች እንደዚህ አይነት ጥያቄ መጠየቅ ትችላለህ ግን አንተ ኢፍ ዩር ላይፍን በኦርደር እየመራህ ከሆነ ከዛ በኋላ ዲፕረስድ ነኝ የምትል ከሆነ አንቲዲፕረሰንት ከዛ ውጭ ምንም መፍትሄ ሊኖር አይችልም ለምን እንደሆነ ታውቃለህ ላይፍን የምፈልገው መንገድ ላይ እየመራ ነው ያለው ከዛ ውጭ መቼም አዲክትድ የመሆን እንትን አትይዝም ፓዛት ሄድ ያ እንደዚህ አይነት ሰዎች ግን እንዳልከው ሁሉም ነገር ኖሯቸው ዲፕረስድ የሆኑ ሰዎች እኔ በህይወቴ ያጋጥሙኝ ሜቢ እንዳልከው ገንዘብ ኖሯቸው ሀብት ኖሯቸው እንደዚህ እንዳልከው ደስተኛ ላይሆኑ ይችላሉ ምክንያቱም እሱ ደግሞ ፋክተሩን ነው በህይወት ያያቸው ፊልም ላይም ሊሆን ይችላል ያጋጠሙ ሰዎችን ብታያቸው አሁን ያልካቸው ሁሉ ነገሮች ያካተቱ ሰዎች ይልም አሁን ኢላን ማስክን ብትወስደው ሁሉም ነገር አሁን ያልከው አለ ኦርጋናይዝድ ነው ገንዘብ አለው የተማረ ነው ምንም አይጎልም ግን እሱ እንደዚህ ዲፕረሽን ምናምን የለበትም አደ ታይም ግን በሚሰራበት ጊዜ የዛኔ እንደምታቆቆ ሆነ አንተ በጣም እንትን ይጨነቅ ነበር ሲናገር ኢንተርቪው ላይ ራሱ አንዳንዴ ያለክሳልና ይሄ የሚያሳይክ የዛን የነበረው እንትን ነው ግን እንዳልከው ሙሉ ተማልቶላቸው ኦርጋናይዝድ ሆነው እንደዚህ የሚያጋጠማቸው ከሆነ እኔ ሜቢ ትክክል ልትሆን ይችላል ካሉ ክሊኒክሊ ዲፕረስድ የሚባሉ ሰውነታቸው እነዛን ሃፒ ሆርሞኖች ማምረት ካልቻለ እነዚህ ነገር ቢወስዱ ሊጠቅማቸው ይችላል ነገር ግን እንደዚህ ከሚያደርጉ እንዳልኩ ሀቢታቸውን ቀይረው ሰውነታቸውን እንትን ቢልት ይችላል ምክንያቱም ያ ነገር በሰውነት ሊመረት ስለሚችል እንትን ካልከው እንዳልኩ ሲንቴቲክ ነገር ከከተት በጣም መጥፎ ነገር ነው ስቴሮይድ ታውቃለህ ስቴሮይድ በጣም ብዙ ኮስተዱ ቴስታስትሮን ሌቭልን ሲንቴቲክ ቴስታስትሮን ሌቭልን ይጨምረውና ምን ያደርጋል ኤስትሮጅን ሌቭልን ይበልጥ እንዲጨምር ያደርጋል ምክንያቱም ሰውነት ቴስታስትሮን ሳያመርት በዛ ስለሆነ ቴስታስትሮን ብዙ ነው ይልና ተፈጥሮ የሚያመርተውን ያቆማል ካሚስትሮጅን ይተኮሳል እዛ ነው ጡት የሚኖራቸው ፊታቸው ለፒምፕል የሚወጣው ቦዲ ፋት ኮንቴንታቸው የሚጨምረው ስለሆነ ሆሚዮስቴሲስን ከመታበላሽው
እንደምታቆት የሰውነታችሁ ስቴቢሊቲ የሆርሞናል የፊዚዮሎጂካልና የሰውነታችሁ ውስጥ ያለው የቶክሲክ ሌቭል የሹገር ሌቭል የኦክሲጅን ሌቭል ከተማራችሁ ታቁታላችሁ። እሱ ሌቭል ለመሆን እንትን ሲንተቲክ መጠቀም እንትን ነው ምንድን ይባል ቴምፖራሪ ነው ስለሆነ ይሄኛው ነገር እኔ እንትን አለለው ግን እንዳልከው በጣም ክሊኒካሊ ዲፕረስድ ከሆነ ሰውነታቸው ማምረት ካልቻለ ያን ነገር ሁሌ እንትን ከተባሉ ምንድን ያን ነገር ላክ የሚያርጉ ከሆነ እንደዚህ ቫይታሚን ዲ እንደማያመርት ሰዎች እንደዚህ በረዶ አካባቢ ለሚኖሩት እንደሚሰጣቸው ሰፕሊመንቶች ወሰድ ይችላሉ ብዬ ስማማለሁ በስ በዚህ ሐሳብ ላይ ምራም ማሞና አሁን ራሱ እያሰብኩት ነበርና በጣም ንገርም ንግግር ነው ግን ባብዛኛው ማለት ነው አብረሽ እንደው ካስዋል ማለት ነው እንደዚህ ነገር አንን አጋጥሞኛል ማለት እንደዚህ ዲፕረስድ ምናምን ሆነና ሰው እና ያ መድኃኒቱ ያወፍራል ለበን ምንድነው የሆነ ብቻ በጣም ከመጠን በላይ ወፍሮ ነበር እንትን ያልኩትና ይፈዘው በጠቁም አሁን አነሳው ነገር እንዳልኩ ነው ያ ሰውነት ስለማያመርተው ግራ ይገባዋል ምን ያረጋል አሁን ሲጨምር እንዳልኩ ሜላቶኒን እንደዚህ ሆርሞን ምግብ እንድበላ ደግሞ የሚያርግ ሆርሞን ምን ይባላል ግሬሊን ይባላል ስጠግብ ደግሞ የሚነገር ክሊፕቲን ይባላል አንብቡና አንተ ስለዚህ እኔ ብዙ አልገባም እንደዚህ የራሳቸው ሪሰርች መስራት አለባችሁና ይሄኛው እንደዚህ ሆርሞኖችን ሲሰጡክ ምን ያረጋል ሰውነትክ ይሄኛውን ይጨምርላል ስለሆነ ምን ያረጋል ይሄ ሜላቶኒን ተሰጠካ እንቅልፍ በተኛ ቁጥር ምን ያረጋል ሰውነትክ ስቶር ነው የሚያደርገው ስፖርት ሬዚስታንስ ትሬኒንግ ከሰራክ መሰለን ይሰራል ምንም ደግሞ ሬዚስታንስ ትሬኒንግ ሳታደርግ በልተምተኛ ከሆነ ደግሞ ፓተርን ስቶር ያደርጋል ምክንያቱም ሁሌ ሰውነታችን ሰርቫይቭ ለማድረግ ስለሚሞክር ቀጣይ ነገር ደግሞ ግሬሊን እንዳልኩ ወይ ማፒታይታችን እንዲጨምርልን ሆርሞን ይሃን ሲጠቀሙ ምንም ሰውነት ኤክሰሲቭ እንድበላ ያደርጋል እንዳልኩ ነው ለዚህ ነው ይሄኛው ድራጎች በጣም መጥፎ የሚያደርጋቸው እንዲወፍሩ ያደርጋቸዋል እና ይሄኛው ብዙ ሰዎች ላይ ሊያጋጥም ይችላል ምክንያቱም እንዳልኩ እንዴት ሪአክት ያደርጋል ከሰውነት ጋር ሲፕተሞቹ ይለያያሉ ነገር ግን እንዳልኩ በቃ ይሄ መድኃኒቶች ሲጀመሩ ባንጠቀማቸው ይሻላሉ ብዬ አስባለሁ እንዳልከው አሁን የሞፈርም ሳይድ ኢፌክት አምጥቶ ሌላ የልብ በሽታ የስኳር በሽታ ሊያመጣብን ይችላል ብለድ ፕሬሸር ሊያመጣብን ይችላል የኒውትሪየንት ራሱ ማነስ ሊሆን ይችላል ምክንያቱም ምግባችሁን በእንደዚህ ነገሮች እንትን የምትሉ ከሆነ የሚያመጣባችሁ የሚነራል እና የኒውትሪየንት ዲፊሸንሲ ሆኖ ጃንክ ፉድ ነው የሚያስበላችሁ ምክንያቱም ምንድነው እናንተ የምታቁት ሲርባችሁ እዲ እንትን የምታደርጉት እሱ ምግቦች ይበላሉ አብዛኛው ነጮችም የሚጠቁት በዚህ ምክንያት ነው ማለት ነው በጣም የሚገርም ነገር እንደምታዋ ምን ልትይ ነበር ስለ ቅድም ልል የነበረው እኔ ሙሉ በሙሉ እኔ ስለ በሌላ የሚቀበል አሁን የትኛው ዲፕረስድ ሰው ነው እስቲ አሁን እንትን ሀቢት ጀምር ሀቢቹዋል አክሽን ጀምር እንደዚህ አድርግ አድምጠኝ ምናምናም ስ የትኛው ዲፕረስድ የሆነ ሰው ነው የሚሰማ የትኛው ዲፕረስድ የሆነ እንትን ፔሽንት ነው የሚቀበል እንደዚህ አይነት ሰአል ስል ሰአል ምናምን እንደዚህ ቶቶችን አታስብ ስትሉ እንደውም ይባስ በሌላ ሀሳብ ውስጥ የሚዋጠው እኔ ያለሁት ሙሉ ለሙሉ አንቲዲፕረሰንት የሚለው ሀሳብ ነኝ እኔ ሰፖርት ማድረጉ እኮ ያልኩ ለዚህ ነው ምንድነው የሚባለው ዳያግኖሲስ ሲሰራ ክሊኒክሊ ዲፕረስድ እና ዝም ብሎ እንደዚህ ደግሞ የኛ ትውልድ የሆነው ዲፕረስድ አለ እንደነገርኩ ከሆነ ክሊኒክሊ ዲፕረስድ የሚባሉት አንቲዲፕረሰንት ያስፈልጋቸዋል እሱም ለቴምፖራሪ ታይም ነገር ግን እንዳልኩ አሁን ለምሳሌ የምታውቀው ሰው ካለ ዲፕረስድ የሆነ ምናምን እንደዚህ ሱሳይድን የሞከረ ሰው ካለ ያን ነገር ነው አሁን አንተ ወሰድከው ሀቢትን ብቻ ነው የተናገርነው ወደ ስንት ይሆናል ወደ 10 ነጥብ ይሆናል እንተናም ያፊትም የነገረ ሰልን ግጥምን ልቦለድን ማንበብ ከለር ሳይኮሎጂ መጠቀም ኳንተም ጃምፒንግ እዛ ጋር በጣም አልደረስንም ነጮች ይችላልና እነዚህ ነገሮችን ስናረግ ለውጥ ይመጣል ይሄ ዲፊኒትሊ ይታወቀ ነው አሁን ለምሳሌ እንዳልከው ለምንድነው ሶሻል ዲታክሲፊኬሽን ብሎ ምናም ሶሻል ሚዲያቸውን የሚያጠፉት ሌሎችንም ካየ ምክንያቱም የሚያመጣብክ ኤክሰሲቭ የሆነ ፕሬሸር ነው እስቲ ይው ስልክን ሳትጠቀም አንድ ቀን ብትውልና ስልክን ስትጠቀም ያለው ሁኔታ እነዚህ ማለት ታኔኮ በሷስ አይዲያኮስ ማማሉ በሱ ልክ ነኝ ግን እኔ መድህ መጀመሪያ ኦፈር ማድረግ ያለብን ሶሉሽን አንቲዲፕረሰንት ነው ለምዶን ታቃለ ፋስት እንትን እናያለን ምንድነው የምትለው ሪዛልቶቹ የፈጠኑ ናቸው ያንን ካየህ በኋላ ወደ ቀጣይ ስቴጅ ሙቭ ኦን ማድረግ ትችላለህ
ስራ 1 month ነው የሚፈጀው 1 month ያሶይ እንትን ይሆናል ከዲፕሬሽኑ ሪሊፍ ድሲዮን አንተንም የማዳመጥ ማይንድ ስቴት ይኖራል አንተኮ የሆነ ክላተርድ የሆነ በቃ የሆነ ተጨናነቀ አይነት ጭንቅላት ከሆነ ያለኮ አይደለም ሰው ልትሰማ አንተ ራስን ማዳመጣች ለዛ ቆን አንቲዲፕሬሰንት ያልባው at least mind that you clear of ያዩት የሶሻል ሚዲያ እንትን ይሁን የፈለገው ነገር ቢሆን ዲፕሬሽኑን ያመጣባቸው 1 week ራሱ አንቲዲፕሬሰንቱን ከሰጣቸው በኋላ ማይንዳቸው ክሊር ከሆነ በኋላ አንቺ እንደ በጣም ይቅርታ አንተ እንዳልከው ሃቢቹዋል አክሽኑን ማስጀመር እንችላለን 21 over the 90 million rule መጠቀም እንችላለን እኮ ግን ያው እንትኖቹ ሪሰርቹን ይሁንና እኛ እዚህ ላይ ዋናው ጥያቄ ለእንትን ሳንል ጊዜያችን እንዳንፈጅ ሪሰርቾቹን ካየክ ምንም እንደዚህ አንቲዲፕረሰንት የሚጠቀሙና አናሊጂስ የሚባሉት ወይም ፔንኪለሮችን የሚጠቀሙ እንዳለ ኬሶች 30 ቀን ማለት 21 ቀን ያልፋል ማለት ነው ኤክሲዲ ያረጋል ያ ነገር ሰውነትክ ይላመደዋል እዛም እንትን ይሏል እንደነገርኩ ይጠቅማቸዋል እንዳልከው ሐሳብን አይረዱም አልሰማም ምናምን ይላቸዋል እዛ ታይ ነገር ግን በዛ ሲንቴቲክ የሆነ ነገር አዲክትድ እንዳይሆኑ የምፈልገው ለዚህ ነው ሎንግ ተርም ምንም ያ ነገር አይጠቅማቸው ካያቸው እንደዚህ በሜሊቶኒን ፒባል ለምሳሌ የሚተኙ ሰዎችን ካየክ ኖርማሊ መተኛት አይችሉም ኢንሳምኒያ ያመጣባቸዋል ይሄ ዴፊኒትሊ የታየ ፋክት ነው ከፈለክ የፈለከው ሪሰርች ብታነብ የተረጋገጠ ነገር ነው ራስ ምታት ራስ ሁሉ ጊዜ የራስ ምታት ፒሎች ፓናዶል ፓራስታሞልን የሚወስዱ ሰዎች ራስ ምታታቸው ሲያማቸው ሰውነታቸው ያን ነገር ለመቋቋም አይችልም ካም ዝም ብሎ ይውጣሉ ይሄ የሚያረጋው አንደኛ ዶሴጁን በየጊዜው እንድጨምር ያደርጋል ቀጣይ ነገር ደግሞ ለኦዲ ሊያጋልጥ ይችላል ለዚህ ነው ለ30 ቀን ወስደውት ማቆም አይችሉም የሚችሉም ካሉ እንዳልከው ይሄ ነገር ከተቀማቸው አይምራቸው ክሊር አድርገው እንደዚህ ነገር ውስጥ ከገቡ ማሻሻል ከቻሉ በጎ ካልሆነ ግን ሪሰርቹን አንብበው ምናምን ብታየው እንደዚህ ሁኔታዎች ሞስሊ ከ90% በላይ ሰው በሙሉ እዚህ ውስጥ ይዋጣል ምክንያቱም ሰውነትክ የሌለውን ነገር ነው የሚሰጥክ ነገር ግን ክሊኒክሊ ዲፕረስድ ካልሆኑ መስማማት የምንችለው እንደዚህ በሆስፒታል ይህን ሆርሞን ማምረት አይችልም ዶፓሚን ሴሮቶኒን ኦክሲካትን እና እንደዚህ ሃፒ ሆርሞኖችን ማምረት አይችልም ብሎ ከእንትን ከተባለ እኔ ምንም ቀልድ የለውም አንቲዲፕረሰንት ይሰጠው ብዬ ነው ማስበው በዛ ራሱ እድሜውን እንትን እያለ ሱሳይድ ከሚፈጥር እሱን እያደረገ ቢኖር ይሻላል ብዬ እኔ ማምናለሁ በሱ ያን አንተ አንቲዲፕረሰንት ምን አዲክቲቭ ይሆናሉ ነው የምትለኛ እዚህ ጋር አዎ ብቻ ያኒ ስለ ለምን አሁን ለምሳሌ ለምን እንትኖቹ ፒዲያትሪሽያኖቹ ዶክተሮቻቸው ለምን ለአንድ ወር ሪኮመንድ ያደርጋሉ ብዬ አሁን ግራ እየገባኝ ስለ ቅድም እንደነገርኩ አንተ ባዮሎጂካል ኢንቲቲስ ከሆንክ ድረስ አንተ ስፔሲፊካሊ ዲፕሬሽን ላለባቸው ሰዎች ስለሆነ ማኒፋክቸር የሚደረገው ዋን መንዝ ሃርም አዲክቲቭ ያደርጋቸዋል ብዬ አላስብ በአንድ ወር ውስጥ አዲክቲቭ ይሆናሉ ብዬ አላስብ እስቲ አንድ ዳያቤቲክስ ፔሽንት ኢንሱሊን ኢንጀክሽን ሲሰጠው እኮ ዋን መንዝ ነው የሚታየው ግን በዋን መንዝ ውስጥ ቦዲው በኢንሱሊን ላይ ዲፔንደንት ሆነ የሚወስዳቸው ፒሎች አሉ እሱ የሚለያየው አሁን ያነሳው ደስ የሚለው የሚለያየው ኢንሱሊን ማለት ነው የሚያደርገው ሹገር ሌቭል የሚቀንሰው እነዚህ ግን ከአይምሮ ጋር የሚገናኙት ለምንድነ ታቃለቅ ሰው ሁሌ ኒድ የሚያደርገው ምንድን ነው የሰው ልጅ ላይፉ ላይ ፕሌዥር አደለ ያን ነገር ምንም ነገር ብትል ምግብ ፕሌዥር ነው እንዳልከው ማኒ ፕሌዥር ነው ሴክስ የምንለው ፕሌዥር ነው እና እነዚህን ቲክ ያደርጋል ወደ ፖይንት ይበልጥ ደግሞ ላስረዳክ ስመጣ በ30 ቀን ያው ታቃለ ምንም ሀቢትን ቢልድ ለማድረግ 21 ቀን የፈጀው ስለሆነ ካብኔት ውስጥ ከፍተ መድኃኒቱ መዋጥ ለ21 ቀን ካረኮ በኋላ አይምሮ ውስጥ በቃ ኢንኮድድ ይሆናል ስለሆነ ሁሌ ያ ስሜት ይመጣብ ወይም ቦርደን ወይም ዲፕሬሽን ሲመጣብ ቀጥ ብለ ወደ ምን ትሄዳለ ወደ ፒሉ እንዳልኩ ደግሞ አዲክትድ ያደረጋቸውም እንዳልከው ምንም የዶክተሮች ኢንቴንሽን እና እንትን እዚህ እንደዚህ ስታይ ምናምን ቲቪ እና ፊልም ላይ ደና መስሎ ነው እንጂ ነገር ግን ምንድነው የሚያርጉት አሁን ለምሳሌ ይፋት ወፍራም ሰዎች ምናምን ፒል ዝም ብሎ የሚሰሩትን በአለም ስንት ነው የሚያገኙት ወደ 3 ቢሊየን የሆነ ዶላር ያገኛሉ ማለት ነው በመድኃኒቶቹ ብቻ ከዛም በኋላ ምን ያርጋሉ ሄደው ሚክዳኖልድ እንትን ዲሏቸው እንትን ይላሉ ስለሆነ ይሄ ላንተ ጉድ ኢንቴንሽን አይደለም ለሱ ቢሆን ኖሮ ተፈጥሯዊ መድኃኒቶቹን ይሰጣዋል እንደዚህ አዲክቲቭ ያሉት ማለት ነው እንዳልከው ለምሳሌ ዲኤምቲ ከለክላለው አይደለ ነገር ግን በጣም ይጥቅማል ያ ነገር
እስከ ሰምዶ ሲጅ ኮሰልከው ማለት ነው። ይሄን ነው መልካ። አሁን 30 ቀን ያን ነገር ወስደው እንትን ካሉ በኋላ እሺ ተሻላቸው እንበል። ከዛም በኋላ ያን ኮሰዱ በኋላ ባህሪያቸው ሊቀየሩ ሞከሩ አልቻሉም ያን ነገር ሊፈጽሙ። ያን ነገር ሊፈጽሙ ካልቻሉ ምን ያደርጋሉ? ተመልሰው ወደ ፒሉ ይሄዳሉ ማለት ነው። ወደዚህ ታይም ደግሞ ሲሄዱ ምን ያደርጋሉ? ኤክሰሲቭ አማውንት ነው የሚወስዱ። ስለሆነ አንድ ፒል የሚወስድ ከሆነ ወደ ሁለት ፒል ይወስዳል ይበልጥ አማውንቱን ለማግኘት ማለት ነው። ስለሆነ ይሄ ኮንቲኒየስ ቼን ይፈጥራል። አሁን እንትን ከምንለው ሪሰርቾቹን ካያቸው ብዙ እንትኖች አላቸው። ብቻ እኔ እናንተ አው ዘለይ ትንሽ እየተከራከረ ነው። ወደ ቀጣዩ ቶፒካችን እንግባ መሰለኝ። ምንድን ነው በቀጣዩ ላሹ? እሺ አንዴ ልጨርሰው ያን ነገር እና ያልከው አሁን ለምሳሌ ፖይንት ገብቶኛል። እንደ ሄሮይን እና እንደ ሌሎቹ እንደ ፒሲፒ ምናምን አዲክቲቭ አይደሉም ነው የሚሉት። እንደነሱ አዲክቲቭ አይደሉም። ምክንያቱም አሁን ካየክ ምንድነው በዶፓሚን ሌቭል ካየው ምንድነው ኮኬን የሚሰጠው ወደ 200% ለስንት ደቂቃ ነው? ለአንድ ሰዓት ነው? ለሁለት ሰዓት ነው የሚሰጠው? እንደዚህ በጣም ሃይ ሌቭል በሾርት በርስቶች ነው የሚያወጡልክ። እነዛ ደግሞ እንዳልኩ አሁን ለምሳሌ ሄሮይን ሰውነት ውስጥ ከገባ በኋላ ምንድነው የሚያደርግልክ? እንደዚህ ዶፓሚን እና ሴሮቶኒን ጨምሮልክ ብሬን ሰርኪቱን የሚያፋጠንልክ። ነገር ግን እነዛ ያልኩ ኖርማል ፕሮሰሶችን ነው እንትን የሚሉት። ፊልም አሁን ለምሳሌ እንቅልፍን እንዳልኩ የምታገኘው ነገር ነው። ያን ነገር ያበላሽባል። እንቅልፍን ካላጣ ሰውነት ምን ያደርጋል? ያን ነገር ውሰድ ብሎ ነው የሚገፋፋ። ስለሆነ መረዳት የምንችለው እንደ ሌሎቹ አዲክቲቭ አይደሉም። እንደ ሄሮይን እንደ ኮኬን መቼም አያደርጉም። ብትወስዱት እስከ ሰም ኤክስቴንት ራሳችሁን ከተቆጣጠራችሁ ውሰዱት። እንዳልከው መፍትሄ ሊሆን ይችላል። ወደ ሌላ ነገሮቹ ይበልጥ እንድትሄዱ ያደርጋችኋል። ነገር ግን በየሆነ አቅም ውሰዱት። እንዳታብዙት። እንደ ሀቢታችሁ ቢውልድ አታደርጉበት። በቸገራችሁ ጊዜ በጣም ትንባላችሁ ጊዜ እና በፕሪስክሪፕሽን ወይም በዶክተር ትዕዛዝ ቢሆን በጣም ተመራጭ ነው። ታይም ፍላይስ ዌን ዩር ሃቪንግ ፋን። ብቻ አንቲዲፕሬሰንት ተጠቀሙ፣ ሀቢት ተጠቀሙ የሚለውን ክርክር እሱን ለአድማጮች እንተዋለን። ከዛ በተረፈ ጊዜያችን በጣም እየሮጠ ነው እና ሌሎቹን ቶፒኮች ለቀጣዩ ሲሪስ እናስቀምጣቸው እና እዚህ ላይ ትንሽ በአከራካሪ ነጥብ ነው ያቋረጥ ነው። እንግዲህ እናንተ የምታስቡትን አንቲዲፕሬሰንትም ሆነ ሀቢትም ሆነ ያው የምታስቡትን አማራጭ ነው ብላችሁ የምታስቡትን መጠቀም ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። I don't wanna fall asleep, I don't wanna pass away. I've been thinking of our future cause I'll never see those days. I don't know why this has happened but I probably deserve it. I tried to do my best but you know that I'm not perfect. I've been praying for forgiveness, you've been praying for my health. When I leave this earth, hoping you'll find someone else. Cause yeah, we still young, there's so much we haven't done. Getting married, start a family, watch your husband with his son. I wish it could be me, but I won't make it off this bed. I hope I go to heaven, so I see you once again. My life was kinda short, but I got so many blessings. Happy you were mine, it sucks that it's all ending. Stay away for too long, don't go to bed. I'll make a cup of coffee for your head. I'll get you up and going out of bed. Yeah. And hey. Don't stay awake for too long. Don't go to bed. I'll make a cup of coffee for your head. I'll get you up and going hey. Out of bed. Yeah. I'm happy that you're here with me. I'm sorry if I tear up. When me and you were younger, you would always make me cheer up. Taking goofy videos and walking through the park. You would jump into my arms every time you heard a bark. Cuddle in your sheets, sang me sound asleep. And sneak out through your kitchen at exactly 103. Sundays went to church and Mondays watched a movie. Soon you'll be alone, sorry that you have to lose me.